ቅዱሳን አባቶች ብሔር የላቸውም፣ የሃይማኖት አባቶች። እነሱ ግን ብሔር በመስጠት አማራ በመሆናቸው ብቻ ገርፈዋቸዋል፣ አሰቃይተዋቸዋል፣ ዘርፈዋቸዋል። ነገም ተመልሶ ወደ አማራ ይመጣል። እዛው የሚያሰቃየው የትግራይ ህዝብም ኢትዮጵያዊ ነው። ስለዚህ ጠላትን በገባበት በሀውዜን በተንቤን በረሃ በሚገባበት ገብተን ከሀገር መከላከያ ሰራዊቱ ጋር ጠላትን ለመደምሰስ እንደኛ ዝግጁ ነን። መንግስት ዞሮ ዞሮ ይህን ውጊያ በስሜት ሳይሆን በስሌት ነው የሚያስቀጥለው። አሁን ያለውን መንግስት ከመንበሩ አስወጥተው ህወሓትን ለማስገባት በገሃድ ያደረጉትን ርብርብ አይተናል። ስለዚህ ያ ፕላን ኤ ነበር ወይም እቅድ አንድ ነበር፣ አልተሳካላቸውም። ከዚህ በኋላ ምን ሊያደርጉ ይችላሉ ያልከኝ እንደሆነ ህወሓት በአንድም በሌላም መንገድ ዓለም ላይ ቁጥር አንድ አሸባሪ ቡድን መሆኑን በተግባር አሳይቶናል። ከዚህ ሽብርተኛ ቡድን ጋር መንግስትም የኢትዮጵያ ህዝብም ድርድር ይመጣል ብሎ ማያስብ፣ ድርድር ቢመጣም አይቀበልም። ምክንያቱም ከማን ጋር ነው የምትደራደር? ቅዱሳን አባቶቻችን ከደፈረ ጋር፣ እናቶቻችን ካዋረደ፣ አገርን ከዘረፈ ጋር ምን አይነት ድርድር ይኖራል? በየትኛው መስፈርት? ሰላም ጤና ይስጥልን የተወደዳችሁ የቻናላችን ቤተሰቦች፣ በዚህ መሰናዷችን አሁንም በማይጸብሪ ግንባር አዲ አርቃይ ላይ የሚገኙት ዘጋቢዎቻችን አንድ እንግዳ ይዘውልን ቀርበዋል። ይህ እንግዳ ከዚህ ቀደም በደብረ ዘቢጥ በነበረው ግንባር እንዲሁ ዘጋቢዎቻችን አግኝተው ከእሱ ጋር ያደረጉትን ቆይታ ወደ እናንተ አድርሰን ነበር። አሁንም ከፋኖ ታደለ ጋር ያደረጉትን ቆይታ እንደሚከተለው እናቀርብላችኋለን። ላይክ፣ ሼርና ኮሜንት እያደረጋችሁ እስከ ፍጻሜው ቆይታችሁን ከእኛ ጋር እንድታደርጉ በአክብሮት እንጋብዛለን። እንኳን ለገና በዓል በሰላም አደረሳችሁ። አይፎን እና ናፍቆት ለጠበቀ ዘመድ ብራንድ ቫይረስ ከመስጠት አስቀድማችሁ ራሳችሁን ታደጉ ይላችኋል PCL የኮቪድ-19 ላብራቶሪ። መሰረቱን አሜሪካ መቀመጫውን ደግሞ ኦስሎ ኖርዌይ ያደረገው PCL ለበዓል ታላቅ ቅናሽ አድርጌ እየጠበቅኳችሁ ነው ብሏል። በኮቪድ ምክንያት የሀገራችሁን ሽታ ሳታጣጥሙት መውጣት የለባችሁም። የኩበት ሽታ ናፍቆት ለመጣ ጉሮሮም ኮቪድ አይገባውም። አየሩ ነው ጭሱ እያላችሁ ግራ ከምትጋቡ ቀደም ብላችሁ ወደ PCL ደረስ በሉ። PCL በዲያስፖራዎች የተቋቋመ ሲሆን በዓላትን ጨምሮ ሰባቱንም ቀን ለ24 ሰዓት የቪአይፒ እና የቡድን ምርመራዎችን ያደርጋል። የ24 ሰዓት፣ የ12 ሰዓት እና አስቸኳይ የ4 ሰዓት የኮቪድ ምርመራም ይሰጣል። PCL በሁሉም ዓለም አቀፍ አየር መንገዶችም እውቅና አለው። የአሜሪካ የጤና ኢንሹራንስ ያላችሁ በቅናሽ ምርመራዎችን ማግኘት ትችላላችሁ። አድራሻ አዲስ አበባ ሸገር ህንፃ ከፍ ብሎ መድኃኔዓለም ሞል ጀርባ፣ እንዲሁም ፊጋ ፍየል ቤት ኤቲ ህንፃ ላይ አለ። መርካቶ አዲስ አድማስ ህንፃ ሚሊተሪ ተራ አጠገብም ጎራ ብላችሁ PCL የኮቪድ-19 ላብራቶሪን ብትጠይቁ ታገኙታላችሁ። ስልክ 0943 64 64 64፣ 0943 74 74 74፣ ደውላችሁ ሃሎ ማለት ትችላላችሁ። PCL የኮቪድ-19 ላብራቶሪ መልካም በዓል ብሏችኋል። ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ የቻናላችን ቤተሰቦች። እንግዲህ ዛሬም በዚሁ በሰሜን ጎንደር ግንባር እንገኛለን፣ አዲ አርቃይ ማይጸብሪ አካባቢ ማለት ነው። እንግዲህ አንድ እንግዳ ይዤላችሁ ቀርባለሁ፣ ታውቁታላችሁ። በደብረ ዘቢጥ ግንባር ተገናኝተን ነበር። እንዴት ነው ወንድሜ? ሰላም ጤና ይስጥልኝ። እሺ፣ ያው ቻናላችን አሁን አድ ያደረጉ ሰዎችም ስላሉ እንደገና ስምክን አስተዋውቀን ጀምር። ኦኬ። ፋኖ ታደለ አምባቸው እባላለሁ። የአማራ ፋኖ ታደለ አምባቸው። በደብረ ዘቢጥ ተገናኝተን ነበር። ጥሩ ጊዜ በደብረ ዘቢጥ አሳለፋችሁ። እናንተም በሰላም በጤና ደግሞ ዛሬ እዚህ ሰሜን ጎንደር አዲ አርቃይ አካባቢ ተገናኝተናል። እንግዲህ በዚህ ግንባር እስኪ ስላለው ወቅታዊ ሁኔታ፣ ስላለው ውጊያ እስኪ በደንብ ንገር። ያው ያለው ወቅታዊ ሁኔታ ምንድነው? ጠላት ከወሎ እና ራያ አካባቢ ተጠራርጎ ሲወጣ እዚህ ፎስሎች ወይም ቅሬቶች ነበሩ፣ እነሱን በማባረር ሁኔታ ላይ ነው ያለ ነው። የተመታው ተመቶ እንደተለመደው የቀሩ ስን ኃይሎች ገዳሙን ይዞ ወደ ማይጸምዲ ዙሪያ አሉ። ያው በቅርቡ እነሱም ቢሆን ይወገዳሉ። ያ ማለት አማራ ክልል በቅርቡ ከወረራ ነጻ ወጣ ወይም እየወጣ ነው ማለት ይቻላል። በደብረ ዘቢጥ ከባድ ምሽግ እንደሰበራችሁ በዛም አይተን እንግዲህ ያለው ሁኔታ ተናግረናል። በዚህም ከባድ ምሽግ ነው ያለው እና ቦታውም በጣም አስቸጋሪ ነው። የተፈጥሮም ለውጊያ የተፈጠረ ነው ይመስለው እና ከዚህና እንደው ከዛኛው ግንባር አስቸጋሪ የሆነው
ያው ሁለቱም በነገራችን ላይ ደብረ ዘቢጥም በዚህም መልካምድሩ የሚያዋጋ ነው ያውቁታል ይሄን በይበልጥ ያው አናኗራቸውን በአማራ ክልል ስለሆነ በብዛት የነበሩት ቦታውን ከማወቅ አቋያ ስትራቴጂካል የሆነ ቦታ ከደብረ ዘቢጥ ያልተናነሰ ነው የሰሜን ተራሮች ይታወቃል ሆኖም ግን ያው እነሱ ማቅራራት ነው እንጂ ያን ያህል ምሽጋቸውን በአግባቡ ሲጠቀሙበት አላየንም የተመታው ተመቶ ፈርጦ በየዋሻው ነው ያለው በመጀመሪያ አካባቢ በተለይ በደብረ ዘቢጥ አካባቢ ሰውም ይያገዛቸው አስቸጋሪ ነበር ያማራ ባንዳማ ሁሉ ላይ ጽድት ብሎ ጥሩ ነገር ነው ያለው ከዚህ ዛግስ ታይዞ እንደው ምን አገዛቸው ማህበረሰቡ ምንድነው ተጎድቷል አሁን እዚህ አካባቢ ቅዱሳን አባቶችን አዋርደዋል የገዳም መነኩሴዎችን ደፍረዋል ነጥቀዋል አካባቢው ማህበረሰብም አማራ በመሆኑ ብቻ ገለዋል ረሽነዋል ጎትተዋል ይዘው ሄደዋል ከዛ አንጻር ማህበረሰቡ ምንም አይነት ያልተበረዘ ቲፒካል የሆነ መረጃ ስለሆነ የሚሰጥ በመረጃው መሰረት ያው እነተኛ መረጃ ካገኘ ጣላትን ፊት ለፊት ሄደ የመተናነቅ ችግሩ የለበትም ሰራዊቱ ሆኖም በዛ በኩል ያው እንደምታቀው ማህበረሰቡ የመንግስት አመራሮችም አብዛኛ በሚባል ደረጃ ከጠላት ጎን ተሰልፈው የነበሩበት ሁኔታ ስለነበር ያ ትንሽ ዋጋ አስከፍሏል ይሄ ብዙም በአንድ ቀን የፈረጠጠው ወዲያው ብዙ ተመልካቾች ስለዋልዲባ ማወቅ ይፈልጋሉና እንደው አጠቃላይ አሁን ዋልዲባ ያለበት ሁኔታ ምን ይመስላል እኛ ካለንበት ብዙ አይርቅም ምን ይመስላል ያው ዋልዲባ አሁን እግዚአብሔር ይመስገን የቅዱሳን አባቶችም ጸሎት ስለረዳ ዋልዲባ አካባቢ ጠላት ነው የተመታው እንጂ ከኛ ወገን ያን ያህልም እንትን አላለም ገዳሙ ያለበት ሁኔታ ያው በቅርቡ አባቶች ወዳሉበትም ሄደን እንትን ማለት እንችላለን ጣላት ያው ዙሮ ዙሮ የሚበላም የሚጠጣም ለአማራ ካለው ጥላቻ ማንጻር አማራ በመሆናቸው ብቻ ቅዱሳን አባቶች ብሔር የላቸውም የሃይማኖት አባቶች እነሱ ግን ብሔር በመስጠት አማራ በመሆናቸው ብቻ ገርፈዋቸዋል አሰቃይተዋቸዋል ዘርፈዋቸዋል ሆኖም ያው ያለው ሁኔታ አሁን እግዚአብሔር የተመሰገነ ይሁን በሰላም ነው ያለው መንግስት አሁን ላይ እንግዲህ ባለበት ጥና ማለቱን ተከትሎ በተለያዩ ቦታዎች ብዙም ያን ያክል እንደ ድሮው ጋ የለምና ከዚህ ጋር ተያይዞስ እንደ ሰራዊቱን እየጎዳ ያለውስ መቆሙ በርግጥ መንግስት ይሄንን ውጊያ የሚያስቀጥለው ወይም የሚያቆመው በስሜት ሳይሆን በስሌት ነው ይሄ ይገባል ኢትዮጵያ ህዝብ ይያምናል ሆኖም ምንድነው ለል የምፈልገው ነገር ቢኖር ካማራ በጥቅሉ ካማራ ክልል ወይም ካማራ ወሰን እየጸዳ ነው ጣላት ከዛ በኋላ ትግራይ የሚሏት ክፍለ ሀገር ወይም ትግራይ የሚሏት አሁን እንኳን ወደ አገር ያሳደጓት ነው ሆኖም ወደ ትግራይ ጣላትን ለማያዝ ወይም ለመደምሰስ እንዴት ነው መግባት ምን ይችላል ይሄን ከመንግስት እንጠብቃለንና መንግስት በሚያወጣው አዋጅና መመሪያ ተከትለን ማድረግ ያለብን አስተዋጽኦ እናደርጋለን የትግራይ ህዝብም ዞሮ ዞሮ ነጻ መውጣት ስላለበት ከህዋት አገዛዝ ነጻ መውጣት ስላለበት መንግስት ያን ያህል ኪሳራ በማያመጣ መልኩ እቅዱን አቅዶ ማስቀጠል ይቻላል ያ ሲሆንኛ ከሀገር መከላከያ ሰራዊቱ ጋር ማድረግ ያለብን አስተዋጽኦ እናደርጋለን ምክንያቱም ፋኖ የአማራ ፋኖ ስለተባለ ብቻ አማራ ክልል ውስጥ ያለውን ጠላት ብቻ ማጽዳት የለበትም ነገም ተመልሶ ወደ አማራ ይመጣል እዛው የሚያሰቃየው የትግራይ ህዝብም ኢትዮጵያዊ ነው ስለዚህ ጠላትን በገባበት በሃውዚን በተምቢን በራበም ይገባበት ገብተን ከሀገር መከላከያ ሰራዊቱ ጋር ጠላትን ለመደምሰስ እንደኛ ዝግጁ ነን መንግስትም ለጊዜው ቢያቆመው ያው የራሱን ስለት እየሰራ ነው ብለን እናምናለን ጠላትን ትግራይ ተቀምጦ ኢትዮጵያን ያስተዳድርኩ ነው የሚል መንግስት አይኖርም ማለት ትግራይ ላይ እንዲኖር ለጠላት መንግስት ይፈቅዳል ብለን አናምንም በጊዜ ሂደት የሚያቀደውን እቅድ አቅዶ ዘመቻዎች ሲቀጥሉ እኛም እንቀጥላለን አሁን ላይ በሰሜን ጎንደር በተለይ እንግዲህ ፋኖ የሚባለውም ነገር ሲነሳ መነሻውም ሰሜን ጎንደር አካባቢ ነውና በዚህስ ግንባር በማይጸብሪ አካባቢ ያለው የፋኖ አደረጃጀት እንዴት ነው ፋኖ ያው ብዙት የወለደው የኢትዮጵያ ሰራዊት ነው ነገር ግን የኢትዮጵያ ህዝብ ያን ያህል በሎጂስቲክም በምንም የማይደግፈው ነገር ግን በራሱ ስንቅና ትጥቅ የሚታገል ብዙት የወለደው ካማራ ማህፀን ውስጥ የወጣ የኢትዮጵያ ልጅ ነው ስለሆነም አደረጃጀቱ አሁን እየቀጠለ ነው በየትኛውም አካባቢ የፋኖ አደረጃጀት ለምሳሌ ወደ ጎጃም አታይም የነበረ ወደ ሸዋ አታይም የነበረ ነገር ግን በዚህ ወቅት አሁን ለአማራ የመጣ መከራ መሆኑ ስለገባው በየትኛውም አካባቢ እየተደራጀ ነው በጊዜ ሂደት በአንድ እዝ ሰንሰለት ውስጥ እንገባለን ብለን እናምናለን ይሆናልም ይሳካል ምክንያቱም አማራ
በየትኛውም አካባቢ በአራቱም ማዕዘን የተከበበ በጠላቶች የአማራ ህዝብ ለኢትዮጵያ አንድነት የቆመ ነው። ለኢትዮጵያ አንድነት የተዋደቀ ነው። ከአያቶቻችን ከቅድመ አያቶቻችንም ያለው ታሪክ ነገር ግን አባቶቻችን የሰሩትን ጥፋት በደል ሳናውቀው አማራ እንደ ኩርድ ህዝብ እንደ ጅጎዝላቢያ ህዝብ እንድንበተን እንድንሞት እየተሰራብን ነው። ይሄን ስራ ለመመከት ሲባል ፋኖ አይደለም የሀገር መከላከያ ሰራዊትም የትኛውም የጸጥታ መዋቅር አደረጃጀት መጠናከር መቀጠል አለበት። ኢትዮጵያን ለማሰንበት በተለይ እንደ አማራ ያመጣብንን መከራ ለመመከት ሲባል ፋኖ ብቻ አይደለም ነገ የተሻለ እንደ ስፔሻል ፎርስ የተሻለ ፋኖ መፈጠር አለበት። አጠቃላይ ከአለፉት አመታት ወይም አሁን ከተወሰነ ወራት በፊት ፋኖ ስሙ እንዲጠራ ማይፈልግ ፋኖ የሚለውን እንዲነሳ ማይፈልግ ብዙ ነበር። አሁን ላይ ግን ፋኖ አለ ብሎ እንቅልፍ የሚተኛ በጣም ብዙ ነው። ከዚህ ጋር ተያይዞ የምትለው ነገር ካለ? ያው ፋኖ የሚለው አደረጃጀት የማይዋጥላቸው ነበሩ፣ አሁንም የማይዋጥላቸው ያ ማለት በህወሓት መሰሪው አሸባሪ መሰሪ ሽብርተኛ ቡድን የሚደገፉ ዶላር ከእንግሊዝ ከምዕራባውያን የተለያዩ ኢትዮጵያን ከሚጠሉ አገራቶች እየሰበሰቡ አማራን ለመበተን ወይም ኢትዮጵያን መንግስት አልባ ለማድረግ የሚታትሩ የትግራይ ቡድኖች አሉ፣ ወይም የህወሓት ቡድን እነሱ ጋር ውስጥ ለውስጥ ጋብቻ የፈጸመ ፋኖ የሚለው የግርሳት የሆነበት በየመንደሩ በየመዋቅሩ ህዝብን የሚበዘብዝ ሙስናን ዴቨሎፕ የሚያደርግ አደረጃጀት አለ። እሱ ፋኖ እንዲጠራ አይፈልግም። መንግስት አሁን ላይ ለፋኖ የሚያደርገው እርዳታ የሚሰጠው ድጋፍ የክልሉ መንግስት የሚሰጠው ድጋፍስ ምንድን ነው? የክልሉ መንግስት በዚህ ወቅት የሚሰጠው ድጋፍ ቢኖር ከህዝብ እያስተባበረ አንዳንድ የሎጂስቲክ ድጋፍ ያደርግልናል። የሀገር መከላከያ ሰራዊት ደግሞ አብረነውም እየተዋደቅን ስለሆነ ተተኳሾችን ነገሮች ይሰጠናል። እንዳጠቃላይ አሁን ላይ በተለያዩ ግንባሮች በጣም ከባድ መስዋዕት ተከፍሎ ትልልቅ ምሽጎችም ተሰብረዋል። እንደው ፋኖ ካየው ከነበረበትም ድክመት አሁን ላይ ካለው ጥንካሬ ምን ማድረግ አለበት? ምንስ መማር አለበት? ፋኖ ያው ለወደፊቱ በየመንደሩ የተደራጀ ፋኖ አለ። ለወደፊቱ ያው የተሻለ ታሪካዊ ጀብድ እንዲኖረን ወታደራዊ ስልጠና አስፈላጊ ነው። እሱን ወታደራዊ ቴክኒክ ያላቸው ወንድሞቻችንን ሳብ እያደረጉ ስልጠናን በደንብ መውሰድ ነው። ይህንን ነው እስካሁን ያላነሳሁት ሀሳብ። ማለት የምትፈልገው ማስተላለፍ የምትፈልገው በነበራችሁ ላለፉት ወራቶች የትግል ጊዜ የምታስተላልፈው? ያው የማስተላልፈው መልእክት ቢኖር እኔ የምለው መንግስት ዞሮ ዞሮ ይህን ውጊያ በስሜት ሳይሆን በስሌት ነው የሚያስቀጥለው። ሆኖም የተለያዩ ምዕራባውያን አውሮፓውያን መንግስትን ለመጠምዘዝ የኢትዮጵያን መንግስት ለመጠምዘዝ ብቻ ሳይሆን አሁን ያለውን መንግስት ከመንበሩ አስወጥተው ህወሓትን ለማስገባት በገሃድ ያደረጉትን ርብርብ አይተናል። ስለዚህ ያ ፕላን ኤ ነበር ወይም እቅድ አንድ ነበር፣ አልተሳካላቸውም። ከዚህ በኋላ ምን ሊያደርጉ ይችላሉ ያልከኝ እንደሆነ ህወሓት ጋር ድርድር አይነት ሀሳብ እንዲመጣ ጠላቶቻችን፣ የውጭም የውስጡም ጠላቶቻችን ስራ ይሰራሉ። ያን ከወዲሁ አስቦ ስራ መስራት ነው። ይህን ስል ምን ማለት ነው? ህወሓት በአንድም በሌላም መንገድ ዓለም ላይ ቁጥር አንድ አሸባሪ ቡድን መሆኑን በተግባር አሳይቶናል። ከዚህ ሽብርተኛ ቡድን ጋር መንግስትም የኢትዮጵያ ህዝብም ድርድር ይመጣል ብሎ ማያስብም፣ ድርድር ቢመጣም አይቀበልም። ምክንያቱም ከማን ጋር ነው የምትደራደረው? ቅዱሳን አባቶቻችን ከደፈረ ጋር፣ እናቶቻችን ካዋረደ፣ አገርን ከዘረፈ ጋር ምን አይነት ድርድር ይኖራል? በየትኛው መስፈርት ለመደራደርም እኮ ፕሪንሲፕል ያስፈልገዋል። ሽብርተኛ ጋር እንዴት ልትደራደራለህ? ሌላውና ዋነኛው በውጭ ያሉ እህቶች ወንድሞቻችን፣ እነሱ ጠላት ትምህርት ቤቶችን አውድሟል፣ የተለያየ መሰረተ ልማቶችን አውድሟል። ስለዚህ አንዳንድ ለ40 ዓመት ለ30 ዓመት ለ50 ዓመት ትምህርትን ማስቀጠል አይቻልም፣ ወድሟል፣ እንቶፈንቶ የሚሉ በተለያየ ማህበራዊ ሚዲያ መደበኛ ሚዲያ እንሰማለን። ይሄ መቆም አለበት። ጥቁር ሰሌዳ የሚመቱ ለምን ይመስላል? አማራን ከትምህርት ገበታ ነጻ ለማድረግ ነው። ውጭ ያሉ ወንድሞቻችን ይህን በተሻለ ሁኔታ ይገነዘቡታል ብለን እናምናለን። ለምሳሌ ሰሞኑን አንድ የመጡ ከአሜሪካ ዋሽንግተን ዲሲ ቦይንግ 87 የሚሰሩ አንድ ኢንጂነር ወንዶሰን የሚባሉ መጣው ነበር እና እሳቸው ትምህርት ላይ ኢንቨስት ለማድረግ
ብዙ ፕሮፖዝ አሳይተውናልና ልክ እንዲህ አይነትን ከውጭ የሚመጣ ዲያስፖራ ማህበረሰብ መንግስት ቢሮክራሲ ሳያበዛ ኢንቨስት ሊያደርጉ የሚፈልጉትን ነገሮች ፋሲሊቲውን ከወዲሁ ቢያሟላና በተለይ ትምህርት ላይ ኢንቨስት ቢያደርጉ ጠላት ጥቁር ሰሌዳን የሚመጣ አማራን ከትምህርት ገበታ ነጻ ለማድረግ ነው። ይሄ የገባው በርካታ ዲያስፖራ አለ። ሶ በእልህና በሆኔ ትምህርት ላይ ኢንቨስት መደረግ አለበት። ትምህርት አማራን ሲጎዱ መዋቅራዊ አድርገው ነው። ስለዚህ የዋርላ ድላንታ ገበሬ አሁን የቆምንበት የዋልድባ ምድር ላይ ጎጆ ይሰራሉ። ጎጆ ቤት ለመስራት ዩራኒየም እና ሳፋየር ነው የሚገፉት። አየው ግን እኮ ስንት ህንጻ አሰራል ያቆፍራው ካፈር ጋር የሚገፉት። ይህ የሚሆን ለምንድን ነው ያልክን፣ ባለመማራችን ነው። ስለዚህ አሁን ላይ ፋኖ እንደ ፋኖ በነፍጥ ጠላታችን ምን እንዳደረግ ነው አሳይተናል። የተማሩ ወገኖቻችን ደግሞ ትምህርት ላይ ኢንቨስት አድርገው አማራን በቅርቡ ወደ ተሻለ ማማ እንዲያደርሱ መልእክቱ ይድረስ እንላለን። እዚህ ባሻገር የማስተላልፈው መልእክት ቢኖር ለምሳሌ እኔ ከአምስት ወር ከስድስት ወር በፊት እስር ቤት ነው የነበርኩት። በግፈኞች ያልሰራነውን ወንጀል ፈጥረው ወንጀል ፈጽመዋል በሚል እስር ቤት ነው የነበርኩት። ነገር ግን ከእስር ተፈትቼ አንድ ወር ሳምንት እንኳ አላረፍኩም። ወደ ትግል ነው የህልውና ትግሉ በገባይ ልክ ማድረግ ያለብኝን አስተዋጽኦ እያደረኩ ነው። ስለዚህ በግፍ የታሰሩ ወንድሞቻችን አሉ። እነሱ ከእስር ተፈተው ይህን የህልውና አደጋ የአማራ መከራ ትናንት ሌላ መከራ፣ ዛሬ ሌላ መከራ፣ ነገ በኋላም ሌላ መከራ ይጠብቀናልና በተለይ የአማራ ክልላዊ መንግስት ቁጭ ብሎ ነገሮችን አስፎበት በግፍ የታሰሩ ወታደራዊ አቅም ያላቸው ለዚህ ህዝብ መከታ ደጀን የሚሆኑ የሚችሉ በርካታ የተማሩና ወታደራዊ ትምህርት ያላቸው የተሻሉ ጀግኖች አሉ። እነሱን ህወሓትን እንኳን መንግስት ይቅር ይቅር ለእግዚአብሔርና የኢትዮጵያ አካል ሆናችሁ ቀጥሉ ብሎ እድል ሰጥቶ ነበር። ለህወሓት የተሰጠውን እድል የሚናፈቃቸው በየእስር ቤቱ የሚማቀቁ ወንድሞቻችን አሉ። እነሱ ተፈትተው የህልውና ፈተናውን ቢቀላቀሉ ይህን መንግስት ቢያስብበት በሰፊው እላለሁ። አመሰግናለሁ።